بنا يميتا تا يميل سكالا تماتو من السايل هماتو ريما من السايل انجليا اسمعي رماتو لا سمعي واتو نسها مكابرتك وفرافر تاكم رسكاتك يروح بجمر تاسروس او يوتا زكزكو اما يملس باتاكر هاشيكاو شكاكا شكاكا دبروكو من السايل او واتو نسها تمسكنا ملاكي وكما سيفتني على ساطعي بنا يتا يتسكالا لك لماذا كيروساليم على كوشغاري فرد باتشوال كنسون غاري تاسرا لوجيتاشن مالم وانا انا زلايم متوس لوت بيلا تار مالم بنا يتطو جيتان سكالوت هاونم زاري بنا من كالكالو يميلو كالو ايهور كغببت غبا ساتي قاتلا لوال ولتن يامي اماني تيمز اممران تبيوچو كسوستن يوكان بستكار سعات مجي وكالا ماكسنيو يوكالو يتستكاكالا يا مارنو هلوم من دبونا وقو فترو تال كزيواجي من وكالا اي لالو انجريا سقا نسوه نببرا منو يسو سقا شتو تقيرا يسوليت ينانيا نببرا منو بشتا دابرا ين ما كالاچو تفترو اند تفترك ارتوال مالتنو بونا مجمريا از ارت از کلت از اوات به میفته رو بگذی و مکسنجو گذی یه تفته را تکل نم یه دیابلوس تکل ایدللم و ام دیابلوس یابک کلاو تکل ایدللم از ارت از کلت از اواتن اگر ایراملا نسولیج به میفته رو به ساعت آورو یه تفته رانو مجمع میره لی دیابلوس تبلو یه تفته ران نگریللم لسیتان تبلو یه تفته ران نگریللم به بیت کریستیان اچن دمو مسیرتی نگرو چالو امسای کنونا سرعت سيدنگك عرات نگروچن ماسوی گبانال اندنیا مصاف قدوس نو ولتنیا يمصاف تليق اونت تمرت نو سوستنیا يسينودوس وسانيوش ناتشو اوالد مصاف تلاي منالبات انداند اوالد مصاف تلاي يميتتقسوالو درسانه سيون زينا سلاسي گرل مباصيون يميتقسوتال ازي لاي تاديا كريستيانوش مردات يالباتشو گرلات به میصافو بگیزه، آوازش مبالاتشو، لجوش مبالاتشو، آبادتشو کنه که مساف کدوس هست سعی کرده یه میکارنو، یه میگاچو، مهونی لباتشو، آنت، ولتنی انرژی مسافتن کدوس بیته. یکار تارگولین که سوچو، سندل سطح کبرانو بناه تا تالیالاتشو، سندل که هیا فاند یانه تو سر راس رد داشو، سواسگریات نرلت تان سایالک. يا هيا فاند يا ستاتن خلو مدانيت مسلاچو فلتنيا دغمو بنا يمتلوت حبيتا كريستيان خلو سلات يگبال اگلي 1 كيلو بنا ستا تبل سلاتا نغراوكم 1 قفچات 1 شوكم قچاتام تسست سيبال اتاوكم مشم اواج اواج داويلوس لي انيام كطفان حزب اندي كتلنا هنيا بلاي مان عله سلطان آشن راکی کایم رو آشن می‌دونم، فس مکه نیال فویر لیتا یکی از ریزار که یال آچو نانتم چلی ماگو تاچو میسو چاچو یا گورالو نانتا تاچو بچه مال آچو یا گانن تمادری آهن آچو آهادو آبتل آل آچو بنو ما سافو مونه چارگوی وکسال. بنا آتت اتای میل ما ساف یه دن میگه یه تن تو چلیک آونت به هت آن لمن بنا یکلک کرد بنا سوست مکنی آت نبرم آندنیا. سوسالو، آره؟ سوسالو. یه تن تو چو باهت آوان، اون تن یه چو باهت آوان، هک تن یه چو باهت آوان. لذت اوم، بس اوم کل دارم. عرب رو من دیشار، عبیس اوم من دیشار، فرصت ها، مبس اوم من دیت ایفل لگون. خب زمو، اوم من دیت ایفل لگابو. بس دیگه یه بیت انتیان برود ناتو چاچن. یه ون ناسوس یه ازاتو، عربم تنستو، اروم تنستو، بابی یه اوم تنستو، مکاتش مکات کتو. بون نگارون تگلچو. سلازل لیک آون تو به زمانی نبرباهات هر من آره رو کاتا وچو سوسویک رباچو سوم آچو ولاتچو
በሰዓቱ ቡናን ጠጡ ምንም ጠጡ መልታችሁና ያገባን ነገር ግን ጾሙ ሱሱ የቡናው ሱስ ጾም የሚያሽራችሁ ከሆነ አትጠጡ ብሏል ሁለተኛ ቡና ተጠጡ የተባለበት ምክንያት የጥንቱ እኔ አሁን ባታን አለመች እዚህም ብሎ በየቦታው የቤተክርስቲያኑ በር ላይ ድምጽ ማውግ ያገትሮ እንዴ አለ ቤተክርስቲያን ተቃጠለ የሚገርማችሁ ነገር ቤተክርስቲያን የሚቃጠልበት እኮ አዲስ አበባ አካባቢ አለ ወደ ትግራይ ወደ ጎንደር ወደ ጫፍ ሰው የማይደርስበት ቦታ የሚቃጠል ቤተክርስቲያኑ ምክንያቱም እዚህ ከሆነ የት ነው ብሎ ሰው ይጠይቃል ብልጥ አረቆ ነው የሚያቃጥላቸው ሰውዬው እና እንዴ አይነ አጭበርባሪ ባታው አይናል እኛ ስለ እውነተኞቹ እየተናገርኩ ያለው ሁለተኛ ቡና የተከለከለበት ምክንያት አንዳንድ አላዋቂ ሰዎች ቡናው ላይ ያሟርታል ሲኒውን እየዘቀዘቁ አተላውን እንትን እያሉ እንደገና ደግሞ ቡና ሲፈላ ድሮ ንፎም ሲንፎም የቡና ቁርስ ይኖራል አይደል የዋናው ቆንጠራው በተን ያደርጋሉ ለምን እንደሚበተነው ላድባሩ ለቆደም ይባል ነገር አለ ይሄን ነው ሊቃውንቱ ቡና አፍልቶ ንፎ መብላት ቆሎ መብላት ቡና መጠጣት ኃጢአት አይደለም ከሱሱ ቀጥሎ ቡናን ያስከለከለው ሶስት ሁለተኛ ነጥብ ምንድነው ሟርቱ እንዳይሟር ስል እየዘቀዘቁ አላያችሁ ድሮን ሳያሳት ገቡ አባታችሁታ በስል የሚያሟርቱ አላያችሁ እንደገና ከቆሎ ከበተለ ከገጠር የመጣችሁ ከንፎ በተን የሚያረጉት አላያችሁ ይሄን ነው ሊቃውንቱ የተሟገቱ ይሄን የምታደርጉ ከሆነ ቡና እንዳትጠጡ ሶስተኛ ቡና የተከለከለበት ምክንያት ሐሜቱ ነው በአራቱ ጉባኤ ውስጥ ቡና አይጠጣም የሚልና ክርስቶስ የተሰቀለለት ለምድሞ ሁሏል የሚል መጽሐፍ ጨርሶ አይገኝም እንግዲህ የቤተ ክርስቲያኒቱ ትርጓሜ ቤት ከሌለ ማናመጣው ይባል ከይታመጣለች ቤተ ክርስቲያኒቱ ዋና ወስኖ የሚያኖራት በደንብ አስተውሉ ትርጓሜ ቤቷ ነው የመጽሐፍ ትምህርት ቤት ያላለውን መናገር ፈጽሞ ኖር ነው አባቶቻችን አልተረጎሙም ጨርሎስ ብሏልን አፈወርቅ ብሏልን ቅዱስ ያሬድ ብሏልን አባ ጊዮርጊስ ብሏልን አቡነ ተክለ ሃይማኖት ብሏልን ወይስ ማን ነው ያለው አግናጦስ ብሏል ኤሬኒዮስ ብሏል አላለ አውግስጢኖስ ብሏል ሳዊሮስ ብሏል አላለ ታዲያ እንግዲህ ነቢያት ሐዋርያት ብሏል አላሉ ከጣዖት ቤት ከተሰዋ ስም አጋንንት ከተጠራበት ግን ሁሉም ክልክል ነው ይህን ነው ለጌታችሁ ማወቅ የሚገባው ማለት ከቃሉ ጋር ናችሁ ይሆን እግዚአብሔር ሁላችን ጋር ይሁን ይህን ነው ሌላ ሰው ያሳማል ሰው እንጀራ እየበላ የሚያምር ጠላ እየጠጣ የሚያምር ስለዚህ ሁሉ ምንም እንደሚገባ ማለት ነው ከዚያ ውጭ ግን የአጋንንት ስም አቦል ቶና በረካ እያሉ የሚጠሩ አሉ አቦል ቶና ይሄ ኃጢአት ነው የአጋንንት ሰው እንደሚጠጣው ሻይ እንደሚጠጣው እንጀራ እንደሚበላው እንጀራ ካስፈልገው መጠጣት መብላት ይችላል ሶስት ጊዜ ማፈር አራት ጊዜ ማፈር እንትን መጎዝጎዝ እንትን ማጥያት ያስገድ ነው ሰምታችሁ አይደለም ይሄ ከተማ ሰው እንዲያጥያት ሰው አለ ዝም ብሎ በዚህ ምን ነው ሰው ቡና ስታፈሩ በዚህ የምትደጋግሱት ነገር እንደዚያ ያለው ነገር ፈጽሞ ይሄንን አሸንክላ የሆነ ነገር በጣም እንደምንፈልገው ምግብ ብሎ መጠቀም ይቻላል ነገር ግን ሰው አልጠጣም ቢል ግን ነውር አይሆንበትም ሰው ስጋር በላም ቢል ነውር እንደማይሆንበት በታ በድርሳነ ጽዮን በሌሎች በድርሳነ አቡነ መባጽዮን በዜና ስላሴ ተጽፎ ይገኛል ይገኛል ታምር ነው ምሳሌ አንድ ነገር ይንገራችሁ አንድ ወንድ ወይም አንድ ለምሳሌ አድርገውና አንድ ካህን በአንድ ሴት ምክንያት ክህነቱን ቢያጣ ሴት ኃጢአት ነው አይደል መልስ አረሩ አይደል እሺ አንዲትን መነኩሲት ድንግል የሆነች መነኩሲት ድንግል መነኩሲት አንድ ወንድ ከክብር አሳንሶ ቆባን ቢያስጥላት ወንድ ኃጢአት ነው አይደል አቤት አይደለም አይደለም ለምንድን ነው የማይሆነው ያ ማለት ማለት ነው ታዲያ ስንት ሰው ያስተናከሩ ሰዎች አሉ ሰው ስላስተናከሩ ሰው ስንት ወንዶችን ያስተናከሩ ሴቶች ስላሉ ሴት ኃጢአት ነው ከተባለ ሴት ሁሉ አይዘልቅም ማለት ነው እንደዚህ ያለ መጽሐፍ አለ እንደዚህ ነው ማሰብ የሚጠበቅባችሁ ማለት ነው በቡና ያሳተው ሰው ሰይጣን በቡና ያስተናከረው ሰው ሊኖር ይችላል በመግ ያሳተው ሰው ማለት ነው በእንጀራ ያሰናከለው ሰውም አለ በብዙ ነገር ምን እሱ ብቻ በቀሚስና በቃባም እኮ አሰናክሏል በቆብም እኮ ሰይጣን አታሏል
تابع سيطان منوكسي ملسو ثلاثة ساتة منوكسي ملسو ثلاثة ساتة عيدلم فلسمو اندازي عيدلم ودى كتما لسبكات سيسامارو دفرات كالونا بني يمجمّر يسبكات اتشو مجمّر يا بنا هاتيات بنا ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለ ጊዜ ከዋክብት ሲረግፉ ጨለማ ሲሆን እጽዋት ሁሉ ረግፈው ሲደርቁ ቡና ለምልሞ ታይቷል። ስለዚህ ቡናን በዛን ጊዜ ክርስቶስ በመስቀል ላይ ያለ ረግሞታል። ቡና የዲያብሎስ ነው። ስለዚህ ቡናን የሚጠጣ የተረገመ ነው ብለው የሚያስተምሩ እዲት ከክለኞቹን የቤተ ክርስቲያንን አባቶች ተመልካቾቻችንም በዚህ አጋጣሚ እንድትረዱት የምንፈልገው ነገር እንደው በዘልማድ ምናልባት አባቶችን መስለው ከዚህ ቀደምም በተለያየ መራህ ግብራችን ላይ አንስተናል አባቶቻችንን መስለው እንደው መስሁን ለማስወቀስ በሚመስል መልኩ የተለየ ስራ የሚሰሩ አንዳንድ ባህታያንን የሚሉ አባቶች የሚያደርጉትን ጥያቄ ነው ያነሳ ያለሁት መምህር እንደዛ ብለው ስብከታቸውን የሚጀምሩ ባህታውያን የሚመስሉ ግለሰቦች አሉ። እርሶ ምን ይላሉ? እነት ነው ምን ሰማው ምን አዳምጠው ነው? ብዙዎቹም እኮ መሰረታዊ የሆነ መረጃን ሳይዙ እገሌ ብሏል በሚል ነው የሚከራከሩት። ቤተክርስቲያን ደግሞ ቅድም እንዳልኩሽ በህግና በስርዓት የምትመራ ስለሆነ እገሌ ብሏል እገሌ ብላለች ተብሎ የሚደረግ ነገር አይደለም። በፍጹም ክርስቶስ በሚሰቀልበት ሰዓት የተጠቀሱት እጽዋት ወይም ተክሎች ለምልመዋል ተገኙ። እርተለተሉ ካተነገር አይቀርብየ ነው። ካህናት እናንተም ለእነዚህ ሰዎች ጠላ ሳይጠጡ አንደመት ንሳስቷቸው የቡና ፍሬ የጠጣ ቢኖር የቡና ፍሬ መጠጣቱን ካልተወስከ ለተሞቱ ድረስ ንሳ የለውም ከልጅነት በጣም ጥሩ አልወጡ ንሳ ቡና የሚጠጣ ይጠጣል የሚል እስከለተሞትም ንሳ የለም ከሞት ወዲያማ ምን ንሳ አለ እንግዲያ እስመ ድረ ሞቱ ለሰባል ወጡ ንሳ መቃብር ተቆፍሮ አፈር ተከምሮ ስጋ ተቀይሮ በገመር ታስሮ ሰውየው ተዘግዝቆ የማይመለስበት ሀገር ከጭቃው ጭቃ ከጭቃ ተደብርቆ ምን ንሳ አለ አልወጡ ንሳ ተመስገን አምላኬ እንኳን መጻሕፍትን ያላሳጣኝ በቃሌማ ብናገር ቅጥቅጣችሁ አረ ብዙም ተብያለሁ አንድ ሰው ብቻ ጊዜው ቁስሉ ስላልደረቀ አላነሳውም እንጂ ሶስት ክስ ደርሶብኛል በዚህ ቡና የተነሳ አቀጣ ክስም ያደረሰው ከመንግስቱ ኃይለ ማርያም ነው መናገር አይቀርም የተከሰስኩት አራዳ ጊዮርጊስ ነው የተሰጠው መልስ አንጀት አርስ ነው ምን ያረግልሃል አትመለስ አይደልህ አንድ ሰው እየሲቸግራቸው አህያይቱን አሳልመዋል አሁን እሷ ተሳልማ አይደለም ዝም ብለው እንዲያርጓት ተከሰሱ እንዴት አህያ ታሳልማለህ አሏቸው ሰዎቻቸው ሀናንተ አታንስም ብዬ ነው አሉ ለምን በሆሳይና ጌታን መውሰዷ ሚካኤልንና በላምን ማስታረቋ ሽማግሌ ሆና ቶማስን አዝላ ወስዳ ማሰበኳ የአህያ ማረግማ ከባድ ነው ይቅርታ አድርጉልኝ ቄሶቹ ሰንደል ስትቀበሉ ነው ቡና ይጠጣል ያላችሁ ሰንደል ከአህያ ፋንድያ ነው የተሰራ ላስረዳችሁ ሰባ ሰገል ያጠኑለት ዕጣን ሳያልቅ የአህያ ፋንድያ ሲታጠን ሁሉ መድኃኒት መሰላችሁ ሁለተኛ ደግሞ ቡና የምትሉት ከቤተ ክርስቲያን ሁሉ ስለት ይገባል እገሌ አንድ ኪሎ ቡና ሰጠ ተብሎ ስለት ተነግሮ አያውቅም አንድ ቅፍጫት አንድ ሸው ከምቅጫት አምጥቶ ሰጠ ሲባል አታውቁም መቼም አዋጅ አዋጅ የዳቢሎስ ልጅ እኛም ከጠፋን ህዝብ እንዲከተለና ከኛ በላይ ማን አለ ስልጣናችን ረቂቅ አይምሯችን ምጡቅ ህዝቡ ከኛ አልፎ የሊጠይቅ የት ሊጸርቅ እያላችሁ እናንተም ጨለማ ገብታችሁ ሚስቶቻችሁ ያጎራሉ እናንተ ታጨበጭባላችሁ ያጋንንት ማደሪያ ሆናችሁ አሃዱ አብትላላችሁ ብሎ መጽሐፉ ሙሉ ጫርጎ ይወቅሳል።